بسم أب وولد ومنفس قدوس أهدو أملاك آمين. كريستوس تنسأ أم موتان بابي هيلة وسلطان أسرو لسيطان أجزو لعديم سلام أم زيسي كونة في السها وسلام. سنكسار جورها جنبو تهاسمنت عند أملاك بميون باب وولد ومنفس قدوس جنبو تهاسمنت بزيسيكان أبا جيرلوسنا أربع أمستو لجوتشو بسماتنا تعرفو ደግሞ የከበሩ አባቶች የአብርሃም የይስሐቅና ያዕቆብ መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ አባቶቻችን በጸሎታቸው ይማረን በረከታቸውም ትድረሰን ለዘላለሙ አሜን። አርኬ ሰላም እብለ ጌርሎስሀ ልሂቀ ወዘዚሃሁ ደቂቀ በኩናተ ብእሲ አልአዊ እምአረጊሁ ዘወዲቀ ፈላሱ ቅዱሳነ ብሔረ አጋቢስ ርሃቆ ህብስተ ቁርባን ገቢሮሙ ስንቀ። ሰላም ለክሙ ለወልደ ማርያም አበው አብርሃመ ይስሐቅ ወያዕቆብ ስርአያነ ህግ በበመተለወ እስመ ሐመምኩ ፍድፈአደ ለዓለም በምንሳወ ውስተ ሓፀንክሙ እምአለ ቅዱሳን ሃለወ ዘይፊ ውሰኒ አሃዴ ፍንወ። አባ መርቆሬዎስ ገዳማዊ። በዚች ዕለት ከአባ ጳቁሚስ ገዳም አባ መርቆሬዎስ አረፈ። እንጦኒዎስም እንዲህ አለ፣ ለእኔ ገዳም አለኝ፣ ይኸውም የወንድማችን የመርቆሬዎስ እረፍቱ ቀረበ እያሉ ወደ እኔ መነኩሳት የመጡበት ነው። እኔም በረከቱን ለመቀበል ወደ እርሱ በሄድኩ ጊዜ ነፍሱ ከስጋው ሳትለይ በተመስጦ ላይ አገኘሁት። ከመነኮሳቱ ጋር በእርሱ ዘንድ ሶስት ሌሊቶችን ኖርን። በሶስተኛውም ዕለት ነፍሱ ተመልሳ አይኖቹን ገለጠ። ባየንም ጊዜ ከእኔ ዘንድ ምን ሰበሰባችሁ አለን። እኛም የሆነውን ሁሉ ነገር ነውና ከዚያም በኋላ ያየውን እንዲነግረን ለመን ነው። እርሱም የሚያስፈራ ሰው ወደ እርሱ መጥቶ ነፍሱን እንደወሰደ የሀጣንን ስቃይ እንዳሳየው የጻድቃንንም ዋጋቸውንና ተድላቸውን እንዳሳየው ነገረን። ከዚያ በኋላ ወዮ ብሎ በማልቀስ በግንባሩ ከምድር ላይ ተደፋ። እንዲህም አለን፣ ወንድሞቼ ሆይ ወደ ሀርጽት ገዳም ወደ አባ ጊዮርጊስ ማደሪያ ሂዱ። ከእኔ ጋር የነበረውን መልአክ መርቆሬዎስን መልሳችሁ በትንሽ በዓት ውስጥ ሲጋደል የኖረ ጊዮርጊስን አምጡት ሲል ሰምችኋለሁና ይችም ስጋው እስቲቋጠር የተጋደለባት የጨው በረሃ ናት። ወንድሞች ሆይ መነኩሳትን በሄዱ ጊዜ ሞቶ አገኙት። ወደዚህም ገዳምም አምጥተው ቀበሩት። ይህም ወንድም መርቆሬዎስ እንደደረቀ እንጨት እስቲሆን ስጋውን እጅግ አሰቃየ። ከዚያም በኋላ ወደ ገዳም ይሄድ ዘንድ ተሰናበተኝ። ደግሞ ግንቦት 28 ቀን ወደ እኔ ና ታገኘኛለህ አለኝ። በቀጠረኝም ቀን ወደ እርሱ ሄጄ አገኘሁትና እኔ ወደ አባቶቼ እሄዳለሁ፣ ወደ አንተም ሶስት አጋዘኖች ይመጣሉ፣ ስጋዬንም በጀርባቸው ላይ ጫን፣ እነሱም ወደ ቦታዬ በእግዚአብሔር ፍቃድ ይመሩሃል፣ በዚያም በማደሪያ ውስጥ ድፈኑኝ አለ። እንደ ቃሉም ሆነለት። ከመቃብሩም ቁጥር የሌላቸው ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ መርቆሬዎስ ጸሎት ይማረን በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ተጋዳይ የሆነች አለምንቃ የተወች አባ ዳንኤል ስለ እርሷ እንደተናገረ የዓለምን ፍላጎት ሁሉ ድል የነሳች ቅድስት ዓመተ ክርስቶስ አረፈች። እንዲህም አለ፣ በበረሃም ሳለሁ በሌሊት ተነስቼ በጨረቃ ብርሃን ተጓዝኩ። በተራራ ላይ የተቀመጠ ሰውንም አየሁ፣ ጠጉሩም ሁለመናውን ሸፍኖታል። በልቤም ወደ እርሱ ሄጄ ይህ ምን እንደሆነ ልወቅ ብዬ ወደ እርሱ ሄድሁ። ባየችኝም ጊዜ ወደ ተሰነጠቀ አለት ውስጥ ገባች። ሰው እንደሆነ አውቄ የእግዚአብሔር ሰው ሆይ ወደ እኔ ትመጣ ዘንድ በረከትን እንዲቀበል እማልድ ያለሁ አልሁ። እጅግም አብዝቼ ለመንኩ። ከዚያም በኋላ አባት ሆይ አልመጣምና ይቅርታ አድርግልኝ አለችኝ። ስለምን አልኋት። እኔ ሴት ነኝ፣ ራቁቴን ስለሆንኩ
ራቁቴን ስለሆንኩ አለችኝ። ይህንን ሰምቼ የለበስኩትን አጻፋ ጣልሁላት። ለብሳም ወጣች፣ በአንድነትም ጸለይን። ከዚያም በኋላ እናቴ ሆይ ከዓለም ወደዚህ ስለ መምጣትሽ ይህንን የተሰነጠቀ አለት እንዴት እንዲያገኘሽ ንገሪኝ አልኋት። እርሷም እንዲህ ብላ መለሰችልኝ፣ በወላጆቼ ቤት ድንግል ሆኜ በኢየሩሳሌም የምኖር ነኝ። ሁል ጊዜ የሚጎበኘኝና ከእኔ ጋር የሚነጋገር አንድ መነኩሴ ነበር። ከጥቂት ቀኖችም በኋላ ወደ እርሱ ሄድሁ። በእግዚአብሔር ፊትም ኃጢአቱን እየታመነ ሲያለቅስ አገኘሁት። ደጁንም ባንኳኮ ጊዜ አልከፈተልኝም፣ እየተጸጸተ ልቅሶውን አበዛ እንጂ። በዚያን ጊዜ በልቤ እንዲህ አልኩ፣ እኔስ ስለ ጉስቁልናዬ ስለ ሀፍረቴ የማላለቅስና የማልጸጸት ለምንድን ነው ብዬ ወደ ማደሪያዬም ፈጥኜ ሄድሁ። ማቅ ለበስኩ፣ በዘንቢልም ሽምብራ በጽዋ ውሃን ያዝሁ። በክብር ባለቤት ጌታችን ኢየሱስ ክርስቶስን መቃብር ዘንድ እንዲህ ብዬ ጸለይኩ፣ አቤቱ ጽኑዑ ኃያል ለዘላለሙ ድንቅ የሆንክ የጠፉትን የምታድን የወደቁትንም የምታነሳቸው ወደ አንተም የሚጮኸቱንም የምትሰማቸው የታመነችብህ ባሪያህን ታድናት ዘንድ ይቅርታህና ምሕረትን ላክ። ከምግባር ድሃ የሆንኩ ባሪያህን ጎብኘኝ፣ ንስሐዬንም ተቀበል። ለረጅም ዘመን ስንቅ የሆነኝ ዘንድ ይህን ሽምብራና ይህን የጽዋ ውሃ ባርከው። ስለ ነፍሴ ድህነት የአሰብኩትን እንዳላቃልል ለሆዴ ምግብ ስለሚሻኝ። ከዚያም በኋላም ነፍሴን በእግዚአብሔር ላይ በመጣል ወጥቼ ወደ በረሃ ሄድሁ፣ እስከ ኤርትራ ባህርም ደረስኩ። ከዚያም ወደዚህ በረሃ መጥቼ ይህንን የተሰነጠቀ አለት አገኘው። ይህ እግዚአብሔር ያዘጋጀልኝ መኖሪያ ነው አልሁ። እነሆ በዚያ በረሃ ውስጥ 38 ዓመት ሆነኝ፣ ያለ አንተ ሰው አላየሁም። ይህም የዘንቢል ሽምብራና የጽዋ ውሃ 38 ዓመት ከሳቸው ስመገብ አልጎደለም። ልብሴ ግን አለቀ። ነገር ግን ይህ ቦታ ስለ ልብስ መከለያ ሆነኝ። የበጋ ፀሐይ ትኩሳትም አላስቸገረኝም። ቆር ቢሆንም በእድሜ ዘመኔ ሁሉ አላስጨነቀኝም። ከዚህ በኋላም ከዘንቢል ካለው ሽምብራ እንዲመገብ ማለደችኝ። ከሽምብራውም በላው፣ ከውሃውም ጠጣው፣ ግን አላለቀም፣ አልጎደለም። እግዚአብሔርንም አመሰገንኩት። ልብሴንም ልተውላት ወደድኩ። እርሷም ከዚህ የተሻለ አምጣልኝ ብላ ይህንን እምቢ አለችኝ። ከዚያም በኋላ ከእርሷ ዘንድ ሄድሁ። ወደ ገዳም ደርሼ ስለ እርሷ ለአባ ምኔቱ ነገርኩት። እርሱም ሁለት ልብስ ያለው ለሌለው አንዱን ይስጥ ብሎ ጮኸ። ፈቃደኛ የሆኑትም አመጡላት። ያን ጊዜም ይዤ ሄድሁ። ለአመተ ክርስቶስ ልሰጣት ብዙ ደከምኩ። እርሷንም በመፈለግ ዞርኩ፣ አላገኘኋትም። ከጥቂት ቀኖች በኋላ አረጋውያን ወደ እኔ መጡ፣ እንዲህም አሉኝ፣ ወደ ኤርትራ ባህር የሚያደርሰውን መንገድ ይዘን በጣኔዎስ በረሃ ስንጓዝ ከዋሻ ዘንድ ሴት ተቀምጣ አይተን ከእርሷ በረከት ለመቀበል ሮጥን። ሸሽታ ከዋሻው ገባች። ወደ ዋሻውም አፍ ቀረብን፣ ግን አላየናትም። ሽምብራ በዘንቢል ውሃም በጽዋ አግኝተን በላን ጠጣን። ያን ጊዜም አለቀ። እስከ ንጋትም አደርን። በነጋም ጊዜ በረከቷን ለመቀበል ቅድስቲቱን ፈለግናት፣ ሞታም አገኘናት። ጠጉሯም ስጋዋን ሁሉ ሸፍኗታል። በዚያም ሰግደን በበዓቷም ውስጥ ቀበርናት። የዋሻውንም አፍ በድንጋይ ዘጋን። የቅድስቲቱንም በረከት እንድንቀበል አድሎናልና እግዚአብሔርን እያመሰገን ወደ ባታችን ገባን። በሰማሁም ጊዜ አስቀድሜ ያገኘኋት እንደሆነች አወቅኩ። የነገሩኝንም ሁሉ ነገርኳቸው። ጠላት ዲያብሎስን ድል አደርገው ዘንድ ክፉዎች አጋንንትም ደካማውን ድሃ የሚረዳ የተመሰገነ እግዚአብሔርን ፈጽመን አመሰገን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚች ቅድስተ ጸሎት ይማረን። በረከቷን ከኛ ጋራ ትኖር ለዘላለሙ አሜን። አርኬ
سلام لأمتك كريستوس من برت عالمي منينا أنت رسي أنت رسيت يأتي مكعات كوكوها مكانا 38 عمتات إسكا كونا يبيلو نقاليانا صوبو مؤوتا ركبنا وساعدي بعاتا تهيئ قبرنا بدي تملت يا قدوس إبيفانوس سجا ودي قبروس درسا إيهم من ديهم نو قدوس يوانس عفوركي ودي من بارس ميتو اندم ما يدرس تنبيت اندي تناجربت ودي قبروس سايدرس بمركب وستسالة جنبوت عسرا سدستقان عرفا بعرفهم جزية بمركب تناو ودي قبروس كتما درسوت كهاناتنا هزبو هلو مدو كساتيوم غارا وانجلوشي مسكالوشي مبراتوشينا ماتنتوشي ميزو نبر يهواريات قباية كتالاج بيتو بيتي كريستيان اسكيا درسوت بزمارينا بمحاليت بميجبوت صالوتوش هلو ايجا مسجنو سجاون تشكمو كهاناتم مقابرون ببيتي كريستيان است ليازجاجو وددو قدمو سلا كفو سراچو قدوس إبيفانيوس أوغزاچو قدوس إبيفانيوس أوغزاچو ينبرو هلت دياقونا تقاوماچو سلازيهم أربع قن تقمتا نجرجن شتاو اندي موتانوچ شتا التلوطم اندي انقلافا سو خوننجي كزيان بوحالا عند ديق دياقون ودي قدوس سغاو قربو አባቴ ሆይ በእግዚአብሔር ዘንድ አንተ ባለሟልነት እንዲያለህ እኔ ያውቃለሁ ብትፈቅድስ ክፉዎች ተቃዋሚዎችን ልታሸንፋቸው ትችላለህ አለ። የቅዱስ ኢጵፋኒዮስንም እጅ ይዞ ምድርን መታባት። በዚያም ጊዜ ሁለቱ ዲያቆናት በግንባራቸው ተደፉ። ለመሞትም ደረሱ ወደ ቤታቸውም ወሰዷቸውና ሞቱ። ቅዱስ ኢጵፋኒዮስንም ካህናቱ በሚጣፍጡ ሽቶዎች ገነዙት። በከበሩ ልብሶችም ጠቅልለው ከከበረ ድንጋይ በተሰራ ሳጥን ውስጥ ጨምረው በቤተ ክርስቲያን ውስጥ ቀበሩት። ቀድሞ በህይወቱ ሳለ እንደሚሰራው ከስጋው ድንቆይ ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም ይማረን፣ በረከቱም ከኛ ጋር ትኖር ለዘላለም አሜን። አርኬ ሰላም ለብጽሐተ ስጋከ ሀበ ቆጵሮስ ሀገር ኢጵፋኒዮስ ክቡር ዲያቆናት ትኩሌተ ክሌተ እኩያነ ምግባረ እይትሃነፀ ዘተቃረኑ ዘአጽመቲከ ዝሃረ በገጹሙ ወጽድቁ ሞቱ በጻረ። በዚችም ዕለት የአባ ስንጣ የሰማዕት አጋቢዎስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። ግንቦት 28 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ዓመተ ክርስቶስ ተጋዳሊት ገዳማዊት፣ ቅዱስ ኢጵፋኒዮስ ሊቅ ስጋው ቆጵሮስ የደረሰበት፣ አባ መርቆሬዎስ ገዳማዊ፣ አባ ጌርሎስ ጻድቅና ሰማዕት፣ 45ቱ ሰማዕታት የአባ ጌርሎስ ደቀ መዛሙርት፣ ቅዱስ አጋቢዎስ ሰማዕት። ወርሃዊ በዓላት፦ አማኑኤል ቸር አምላካችን፣ ቅዱሳን አበው አብርሃም ይስሐቅና ያዕቆብ፣ ቅዱስ እንድርያቆስና ሚስቱ ቅድስት አትናስያ፣ ቅዱስ ቴዋድሮስ ሮማዊ ሰማዕት። ለእናንተም ጠጉሩን በመሸረብና በወርቅ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ።
ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 3 ዘአቀረብኩ መሐሌት ያዘክሪ አላፍ ለተጸመርኩ ዘለፈ ለአነበበ ተወከፈ ዘዴት የመጽሐፈ እንተ ርስከ እግዚኦ ጸሪቀ መብለ ተወከፈ መለ አብኡ ብሉዓነ ዘተረፈ ነቢያተ ቅዱሳን ወሐዋርያት ሰባክያነ ሰማዕት ወጻድቃን ወመላእክተ ትጉሃነ ድናግል አዲ ወመነኩሳተ ሂራነ ባርኩ ባርኮ ጉባኤ ዛቲ መካነ እስከ አረጋዊ ድሂቅ ወንሶ ህፃነ ተዘሐጽፎ በክርታስ ወለዘሐጽፎ እንዘይ ድረስ ተዘአንብቦ ወለዘተርጉሞ በልሳነ ሐድስ ወለእስሞ ቃሉ በዝነ መንፈስ በጸሎት እሙ ማርያም ሐሪቅ ተኩሉ እምባሰ ህቡረ ይህማርና ኢየሱስ ክርስቶስ ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።